የተከበራችሁ አድማጮቻችን አሁን ልዩ ስሙ ቀበና ከሚባለው ስፍራ ላይ የ33ቱ ፓርቲ ሰላማዊ ሰልፍ ለማድረግ ተፈቅዶላቸው ለመሄድ ነበረ በሚፈልጉበት ቦታ ለመሄድ ስላልቻሉ እዚህ በመንገድ ላይ ቆመው ነው የሚገኙት። ሳይን የሚገኛሉ ወጣቶችና ለተደራጀ የሶስት ወር ወላ ስትራቴጂ ሰላማዊና አንድነታዊ ንቅናቄ በመላው ሀገሪቱ እንዲቀጣጠል በማድረግ ህዝቡን እያነቃቃና ከተቀበደበት የፍርሃት ቆፈን እያላቀቀ ዛሬ በዚህ አደባባይ በፍጹም ድፍረት በፍጹም ቁርጠኝነትና ጽናት ለነጻነቱ በአንድነት እንዲቆም ያበቃው በአርቆ አስተዋይና በሳል መሪዎች ብልህ አመራር በእውቀት ላይ ተመስርቶ በተገነባው የአንድነት ለዲሞክራሲና ለፍትህ ፓርቲ አንድነትና የ33ቱ ፓርቲዎች የትግል ፍሬ ነው። የሚሊዮኖች ድምፅ ለነጻነት የሚለውን መሪ ቃል ያነገበው ህዝባዊ ንቅናቄ በዛሬው ዕለት የመጨረሻው ቀን ቢሆንም በዚህ ፕሮግራም መሰረት በመላ አዲስ አበባ የአንድነት ፓርቲ መሪ የሆኑት አቶ ትግስቱ አወሉ የዚህን ስብሰባ ፕሮግራም መክፈቻ ንግግር እንዳደርኩልን በአክብሮት እንጋብዛለን። በትህትና እንድታዳምጧቸው እንጠይቃለን። ነጋሶ ጊዳዳ የአንድነት ለዲሞክራሲና ፍትህ ፓርቲ ሊቀመንበር፣ የተከበራችሁ የአንድነት ፓርቲ ከፍተኛ አመራር አባላት፣ የተከበራችሁ የ33ቱ ፓርቲዎች ስብስብ አመራር አባላት፣ የተከበራችሁ የአዲስ አበባና አካባቢው ነዋሪዎች እና የሰልፉ ታዳሚዎች፣ ክብራንና ክብራን፣ የዛሬው ዕለት በዚህ በደመቀ ሁኔታ እንዳይካሄድ የኢሃደግ መንግስት የተቻለውን ሁሉ ያደረገ ቢሆንም ህዝብ ከተነሳ የሚሳነው ነገር የለምና ጥሪያችንን አክብራችሁ የነጻነት ድምጻችሁን ለማሰማት የኢሃደግ ካድሬዎችን ዛቻና ማስፈራራት ሰብራችሁ የተገኛችሁትን የፍትህና የነጻነት ሀብተኞች የአክብሮት ሰላምታችን ይደርሳችሁ ዘንድ እጅ እነሳለን። እንዲሁም
በዚህ ታላቅ ሰላማዊ ሰልፍ እፊታችሁ ቆሜ መልእክት እንዳስተላልፍ እድል በማግኘቴ የተሰማኝን ልባዊ ደስታ በታላቅ አክብሮት ለመግለጽ እወዳለሁ። ዛሬ ሀገራችን የምትገኝበት ወቅታዊ የፖለቲካ ሁኔታ እጅግ አስከፊ ከመሆኑም በላይ የሁሉም ነገሮች መለኪያ ቀስቶች ባደጋ አመልካችነት መደብ ላይ መታየታቸው የኢህአዴግ አብዮታዊ ዲሞክራሲ መስመር በፈጠረው ሰዓት አጠቃላይ ቀውስ ውስጥ ስለመግባታችን አይነተኛ መገለጫ ነው። ጸጉራ ሙሻ አለ ሲሉት ይሞታል እንዲሉ አገዛዙ ራሱን ብቻ በሚገልጽበት መገናኛ ብዙሃን እድገት እየተመዘገበ ነው እያለ እንደሚነግረን ሳይሆን በስራ አጥነቱና በኑሮ ውድነቱ ምክንያት ቀን በሐሩር ሌት በቁር የስቃይ ኑሮ ስለመኖራችን ከራሳችን በላይ በአዋጅ የተፈቀደላቸው እስኪመስል በሙስና የተዘፈቁት የኢህአዴግ ካድሬዎችና ባለስልጣኖች ሊመሰክሩልን አይችሉም። የትውልድ ለሶስትና ለአራት አስርት ዓመታት በአብዮታዊ ማዕበል ውስጥ ይገኛል። የፍትህ፣ የዲሞክራሲ፣ የነጻነትና የሰላም ጥያቄው ግን መልስ አላገኘም። ዛሬም እኛ ኢትዮጵያውያኖች ብዙ ረሃብ አለብን። ሆዳችን ከሚጠይቀን በላይ ህሊናችን ተርቧል። የነጻነት ረሃብ አለብን። በሀገራችን በነጻነት ለመኖርና ለማሰብ ኢህአዴግ መሆን ወይም እርሱን ማምለክ ስለሚጠይቅ እንደ ዜጋ የመቆጠር ረሃብ አለብን። ታዲያ ይህ ሁሉ ረሃብ እያለብን እንዴት በነባሩ ማዕበል ውስጥ መቀጠል ይቻላል? ሀገራችን የምንወድና የምንቆረቆርላት ከሆነ ውድ ሀገራችን ከመቼም በበለጠ የታመመችብን ወቅት ዛሬ ነው። ህመሟ ከኛ ከዜጎቿ የማዳን ኃይልና ችሎታ አቅም በላይ የሆነ በሚመስል ዥው ወዳለ የጥፋት ገደል ስትወረወር የህልውናችን ሁሉንም ኃላፊነት በእግዚአብሔር ያውቃል የተለመደ አባባል ለፈጠረን አምላክ ብቻ በመተው ዝምታን የመረጥን ይመስላል። ይህ ዝምታችን ገዢዎቻችን እንደ ፍርሃት ቆጥረውት በህዝብ ሀብትና ንብረት ያሻቸውን ሲያደርጉ ይስተዋላሉ። የዝምታችንን ድባብ የሰበረ ህዝባዊ ንቅናቄ በፓርቲያችን አንድነት የሚሎችም ለነጻነት በሚል መሪ ቃል የጸረ ሽብር ህጉ እንዲሰረዝ ባለፉት 3 ወራት በሀገራችን ልዩ ልዩ ከተሞች የተሳካ ህዝባዊ ስብሰባዎችና ሰላማዊ ሰልፎች ተደርገዋል። በዛሬው ዕለት ደግሞ የመርሃ ግብራችን ማሳረጋ የሆነውን ታላቅ ሰላማዊ ሰልፍ በመዲናችን በአዲስ አበባ ከተማ እያካሄድን እንገኛለን። ውድ የዚህ ህዝባዊ ንቅናቄ ታዳሚዎች፣ ይህ ህዝባዊ የተቃውሞ ሰልፍ ተግባራዊ እንዲሆን የፓርቲያችን አመራርና አባላት ፍጹም ህገወጥ በሆነ መንገድ በኢህአዴግ ካድሬዎችና የጸጥታ ኃይሎች እስራት፣ እንግልትና ወከባ ደርሶባቸዋል። በህገ መንግስቱና በአዋጅ ቁጥር 3/1983 መሰረት የፖለቲካ ፓርቲዎችን ህዝብ የመቀስቀስና የማደራጀት ህገ መንግስታዊ መብት በኢህአዴግ ካድሬዎች ጡንቻ የተረገጠበትና የስርዓቱ አምባገነናዊነት ከመቼውም በከፋ ሁኔታ ሰላማዊ ትግሉ አደጋ ላይ እንደሆነ የተገነዘብንበት ነው። ከዚህም በቀር የከተማችን ባለስልጣኖች የሚሰጡት የስራ መመሪያ ተግባራዊነት ጥያቄ ላይ የወደቀበት ሲሆን የከተማው አስተዳደር በጸጥታ ኃይሎች እጅ የወደቀ አስመስሎታል። ምክንያቱም በአስተዳደሩ እውቅና የተሰጠውን ሰላማዊ ሰልፍ ለማደራጀት የፓርቲያችንን ሊቀመንበር ክቡር ዶክተር ነጋሶ ጊዳዳን ጨምሮ ለቅስቀሳ ተግባር የወጣነውን ሁሉ በጸጥታ ኃይሉ ትእዛዝ በተደጋጋሚ በፖሊስ ቁጥጥር ስር መዋላችን በራሱ በቂ ማስረጃ ነው። ለመብት በሚደረግ ትግል ውስጥ መሀል መንገድ ላይ ደከመኝ ብሎ መቆም አይቻልምና ፓርቲያችን ያጋጠሙትን ፈተናዎች ተቃውሞ ለዛሬዋ ቀን ሊበቃ ችሏል። እንኳን ደስ አላችሁ። በዚህ አስቸጋሪ ሁኔታ እየታየ ያለው የህዝቡና የተቃዋሚ ፓርቲዎች አቋም የሚያበረታታውን ያህል በእርግጥ ቃል ተግባር፣ ሀሳብ እውነት የሚሆንበትን ወቅት ማፋጠን ይገባል። በእኔ እምነት ፓርቲያችን አንድነትም ሆነ ሌሎች ዲሞክራሲያዊ ኃይሎች ከሚከተሏቸው ርዕዮተ ዓለም በላይ ሁሉን አቀፍ የሆነ የነጻነት ድምፅ ማሰማት መጀመራቸው ህዝብን ለጋራ ትግል ለማሰለፍ ችቦ የማቀጣጠል ያህል ነው።
ይህ የችቦ እሳት በዜጎች ልብና ወኔ ውስጥ ሰርጦ መግባት ያለበት ኃይል ነው። ምክንያቱም ነጻነትን በሚሹ ዜጎች አእምሮ ውስጥ መግባት ያለበት እሳት ኃይሉ ለሚሰማቸው ሁሉ ወኔንና ብርታትን ይሰጣቸዋል። በአንጻሩ ይህንን የነጻነት ሂደት ለማደናቀፍ የቆሙትን ደግሞ ያቃጠላቸዋል። የተለኮሰው የነጻነት እሳት ወዳጅንና በተቃራኒ የቆመውን ለመለየት የሚጠቅምም ነው። የተከበራችሁ ውድ የሰልፍ ታዳሚዎች፣ በታሪካችን ለዘመናት ቆቆኛ ስንጠብቀውና ስንታገለው የቆየነው የውጭ ወራሪ ጠላትን ነበር። የውስጥ ጠላት የሚባል ነገር ማወቅ ከጀመርን ግን ጥቂት ዓመታት ተቆጠሩ። በአሁኑ ሰዓት የሰፊው ውስጥ ጠላት መብቶቹን የሚረግጥ የአንድነቱ ሳንካና ህዝባዊ ዝምድና የፈጠረውን ኢትዮጵያዊነት አውራ ደመኛ ማን እንደሆነ ለመለየት የህዝቡ አሰላለፍና አቋም ምስክር ይመስለኛል። ህዝቡ ለትግል ከመቼውም በላይ መነቃቃቱን በመገንዘብና የሚታገለትን ዓላማ ከፍተኛነት ለማጤን የኢትዮ የሚሊዮኖች ድምፅ ለነጻነት በሚል ሀገራችን ከገባችበት የፖለቲካ ስንክሳር ለመታደግ የሰላማዊ ተቃውሞ ትግል የችቦ እሳት ተለኩሷል። ልክ የነጻነት ታጋዩ ኔልሰን ማንዴላ ከመታሰራቸው በፊት ያቀጣጠሉት እሳት አይነት ማለት ነው። ስልጣን እንደ ጨው የጣፈጠው የኢህአደግ መንግስት የተቃውሞ ፖለቲካው እያየለ በሄደ ቁጥር ሽብርተኛ የሚል ታርጋ በመለጠፍ ተቃዋሚ ፖለቲከኞችን፣ የነጻነት ታጋዮችንና ጋዜጠኞችን ወደ እስር ቤት መወርወሩን አብዝቶ እንደሚቀጥል አይቀሬ ነው። በዚህ አጋጣሚ አንዷለም አራጌ፣ ናትናኤል፣ በቀለ ገርባ፣ እስክንድር ነጋ፣ ርዕዮት ዓለሙን እና አቡበከርና ሌሎች የህሊና እስረኞች ሽብርተኞች ሳይሆኑ የነጻነት ታጋዮችና የጽናት መምህራኖቻችን ናቸው። ክብርና ሞገስም ይገባቸዋል። በዓለማችን ለነጻነት በተካሄዱት ትግሎች አምባገነኖችን ማሸነፍ የተቻለው በእያንዳንዱ ህዝባዊ እርምጃ ላይ በግንባር ተሰልፎ ትግሉ የሚጠይቀውን ሁሉ በሙሉ ፈቃደኝነት በመቀበልና ለመስዋዕትነት እኔ እብስ በሚል የመፈቃቀር ስሜት በመሻማትና በመረባረብ ነው። ቆራጥ ትግል ቆራጥ መሪዎች ያስፈልጉታል። ቆራጥ መሪዎች ደግሞ ቆራጥ ተከታዮችን ያፈራሉ። ህዝብ በሙሉ ልብ አምኖ ይከተላቸዋል። ይህ አይነቱ ትግል የማንም ኢትዮጵያ ህይወትና ንብረት ሳይጎዳ ከዳር ይደርስ ዘንድ ብዙ ፖለቲካ መስራትን የሚጠይቅ ነው። ፓርቲያችን አንድነት ከሌሎች ዲሞክራሲያዊ ኃይሎች ጋር በመሆን የጀመረውን ተቃውሞ ሁሉንም የሰላማዊ ትግል አማራጮችን በመጠቀም ይቀጥላል። ህዝቡም ተደራጅቶ ሰላማዊ ምተኝነቱን አጠናክሮ መቀጠልም ይኖርበታል። ያሉን አማራጮች ሁለት ናቸው። የመጀመሪያው ይህንን አምባገነናዊ ስርዓት ተደራጅቶ መታገልና ሀገራችንን መታደግ። ሁለተኛው በፍርሃት ቆፈን ውስጥ ሆኖ እያማረሩ ለስርዓቱ አገልጋይ በመሆን የህዝቡን ስቃይ ማራዘም። ምርጫችን የመጀመሪያው አማራጭ እንደሆነ የሚያጠራጥር አይሆንም። መጪው የትግል ጊዜ ህዝብ አሸናፊ እንጂ ፈሪ እንዳልሆነ የሚገለጥበት፣ በሰላማዊ ትግሉ ውስጥ የህዝቡ ባለቤትነት የሚረጋገጥበትና የስኬት ጊዜ እንዲሆን እመኛለሁ። ስላዳመጣችሁኝ አመሰግናለሁ።